የዘላለም አምላክ የሰራዊት ጌታ እግዚአብሔር አምላካችን ሆይ ዘላለማዊና ቅዱስ የሆነውን ቅዱስ ቃልን ከፍተናልና ቅዱሱ መንፈስ በመካከላችን እየተመላለሰ ያስተምረን እግዚአብሔር ሆይ ብዙ ነገር ይለወጣል ብዙ ነገር በዘመናት ይተካል ያልፋል ቃል ግን ትናንትናም ዛሬም ለዘላለምም ያው ነው ይኖራል አቤቱ አምላካችን ሆይ አቤቱ እግዚአብሔር ሆይ ቃልህ በሰማይ አለ ብሎ ዳዊት እንደዘመረ እነሆ የዘላለም አምላክ እግዚአብሔር ሆይ በክርስቶስ ኢየሱስም ቃልህ ለዘላለም ስለሚኖር እናመሰግንሃለን በቃል ውስጥ ዛሬ ተናገረን በቃል ውስጥ ዛሬ ልባችንን ቀስቅስ በቃል ውስጥ እንድንነካካ ካንተ ጋራ እርዳን አንተ የዳግም አምላክ ነህና በደከምንበት በሳትንበት እግዚአብሔር ሆይ እንደገና እግዚአብሔር ሆይ ልታድሰን ጉልበት ልትሰጠን እግዚአብሔር ሆይ ሪፋይር ልታደረገን የታመንክ ጌታ ስለሆንክ እናመሰግናለን በክርስቶስ ኢየሱስ ጌታ ስም አሜን እንቀመጣለን ዛሬ ባለፈው ሳምንት ስለ አስራት በዛ ስር በዛ ሀሳብ ውስጥ ሰፋ አድርገን ተነጋግረን ነበር ምናልባት ባለፈው ሳምንት የነበራችሁ ስለ መዝራትና ስለ ማጨድ በሚመለከት ስለ አስራት ጋር በማያያዝ በመዝራትና በማጨድ ውስጥ ያለውን መሰረታዊ የሆነ ፕሪንስፕል እዛ ተመልክተናል ዛሬ ደግሞ አስራት እንዴት አድርጎ እንደተጀመረ አስራት እንዴት አድርጎ እንደሚሰጥ ከእግዚአብሔር ቃል የዘመናት የሆነውን የእግዚአብሔርን ቃል እናያለን ስለዚህ ምናልባት ባለፈው ሳምንት ላልነበራችሁ ወይም ደግሞ ብትኖሩም ደግሞ መልሶ እንደገና አይምሯችሁን እንደገና ሪፍሬሽ ለማድረግ ባለፈው ሳምንት የተነጋገርንባቸውን ሀሳቦች በጣም ፈጠን ብዬ አምስት አስር ደቂቃ ውስን ጨርሼ ወደ ዛሬው ሀሳብ ውስጥ እገባለሁ ምክንያቱም ነገሩ በጣም የተያዘ ነገር ስለሆነ ነው እዚህ ላይ ስንመለከት እግዚአብሔር በብዙ ነገር ፎከስ ከምን ድናደርግ ከሚፈልገው ነገር ከእግዚአብሔርን ጋራ ግን ያለን የግንኙነት አንዱ መንገድ አስራት ነው ስትመለከቱት እያንዳንዳችሁ እዚህ ሀገር የምንኖር ሁላችን ከአሜሪካን መንግስት ጋራ ያለን አንድ ግንኙነት ቢኖር ምን መስላችኋል ታክስ ነው አያቸው ማንም ሰው ሊጋል የሚኖር እዚህ ሰው ቢኖር ሊጋሊቲ የሚያደርገው ነገር ከአሜሪካ ከዩናይትድ ስቴትስ መንግስት ጋር ግንኙነት የሚያደርገኝ ነገር በግሌ ታክስ ነው በዚያ ውስጥ ነው የምንገናኘው ከአሜሪካን መንግስት ጋር አንዱ አስራት ከእግዚአብሔር ጋራ የምንገናኝበት እግዚአብሔር ለእኛ ያለውን በረከት የለቀቀበት መልሰን እግዚአብሔርን የምንባርክበት መንገድ ነው ስለዚህ ባለፈው እንዳየዋችሁ እግዚአብሔር በዘመናት የማይለወጥን ፕሪንስፕል ሰጥቶናል ይሄ ፕሪንስፕል ምንድን ስለ መዝራትና ስለ ማጨድ ጉዳይ ነው ሌሎች ፕሪንስፕሎች አሉ ግን እዚህ ላይ ነው ሞር ፎከስ የምናደረገው መዝራትና ማጨድ ዛሬ የምንኖረው ሁላችን በስንተኛው ክፍለ ዘመን ነው በሀያ አንደኛ ክፍለ ዘመን የምንኖር ሰዎች ነው በጣም ድሮ ከነበረው ሰማይና ምድር በተፈጠረበት ዘመን ከነበረው አሁን ያለው ዘመን ማን ነው ዳንኤል በመልእክቱ እንደተናገረው በዘመን መጨረሻ እውቀት እጅግ አድርጎ ይበዛል ብሎ እንደተናገረ እግዚአብሔርም እንደተናበየው እንደተናገረው እውቀት እጅግ አድርጎ የበዛበት ዘመን ነው አለም በእጃችን የሆነችባት ዘመን ናት በቃ ሁሉ ነገር በቃ ኢንስታንትሊ ሊሆን የሚችልበት ሰችዎሽን የተፈጠረበት ዓለም ውስጥ ነው ያለ ግን ሆኖም ይሄ እንኳን ሆኖ ዛሬ ዛሬ ይሄኝ እያንዳንዳችን በመዝራትና በማጨድ ፕሪንስፕል ውስጥ እንኖራለን ምክንያቱም የእግዚአብሔር ፕሪንስፕል ምንም አይነት ቴክኖሎጂ ቢመጣ ምንም አይነት ስልጣኔ ቢመጣ ምንም አይነት መራቀቅ ቢመጣ ያ ፕሪንስፕል በፍጹም ቫይሌት አይደረግም ከዛ ምክንያት የተነሳ ዛሬ እናንተ የምንበላው ምግብ ከየት የመጣ ምግብ ነው እውቀት ሳይንስ በጣም ቢራቀቅ በዳመና ላይ ያበር ምንድነው ያፈራውን ምግብ ነው ምን ምን ነገር ቢኖር በምን ነው ምን መሬት ላይ ወድቆ የተዘራው ነው ምን ባላው አይደለም ያ ፕሪንሲፕል ፈጽሞ ሊሻሻል ሊለወጥ የማይችል ፕሪንሲፕል የመዝራትና የማጨድ ስለዚህ ባለፈው ሳምንት መዝራትና ማጨድ ምንድነው በሚለው ነው ብዙ ተነጋገር ነው ስለዚህ እነዛ ስድስት ሀሳቦች ሱን ቶሎ በየለባላችሁ ነው ወደ ዛሬ ሄዳለሁ አንደኛ ዛሬ እኔና እናንተ የምናጭደው ማንኛውም በረከት ይሁን እርግማን ይሁን ሌሎች ትናንትና የዘሩት ዘር ነው ትናንትና ሌሎች የዘሩትን ዘር በረከቱንም እናጭዳለን መርገሙንም እናጭዳለን አጭር ነገር የዚህ ምን ወስደው አብርሃም ነው አዳም ምን አደረገ የእግዚአብሔርን ስራ ተላለፈ ስለዚህ በአዳም ምክንያት በሰው ሁሉ ላይ ምን መጣ ይላል እግዚአብሔር ቃል ሞት መጣ ይላል ስለዚህ ምድር ምን ትሆናለች የተረገመች ትሆናለች ምንድ ነው ሙሉ ሀይሏን አትሰጥም አሜኬላና እሾ ታበቅላለች እነሆ በወዝ ትበላለ ጥረ ግረ ትበላለ ወደ ወን መጣበት ወደዛ ወደ አፈር ትመለሳለ ይህ ፕሪንስፕል ዛሬም በእኛ ላይ ይፈጸማል በሁለተኛው አዳም በክርስቶስ ኢየሱስ በኩል ደግሞ በእሱ ሞትና ትንሣኤ በኩል ከዘላለም ሞት ወደ ዘላለም ህይወት ደግሞ ተሻገርን ክርስቶስን ስንቀበል ደግሞ የደህንነትን ብሌሲንግና ባርኮት በሙሉ አጨድን እየተቀበልን ያለ ትናንትና ሰዎች የዘሩትን ዛሬ እናጭዳለን ደግም ይሁን ክፉም ነው ስለዚህ ዛሬ የምናጭደው ዛሬ የምንዘራው ወደንም ጠላንም ነገ ሰዎች አጭዱታል በመልካም ይሁን በመጥፎ ይሁን ስለዚህ የማዘርና የማጨርና የመዝራት ፕሪንሲፕል ያለ ነገር ሁለተኛው የዘራ ነው የዘርን አይነት ብቻ ነው የምናጭለው በዛ ፍጥረት ላይ ሲናገር ሁሉም እንደ አይነቱ ይሁን እግዚአብሔር ስለዚህ ስንዴ የዘራው ማንን ያጭላል ስንዴ ነው ምህረት የዘራ ምን ያጭላል ምረት ያጭላል አመጽን የዘራ ምን ያጭላል አመጽን ያጭላል ይሄ ፕሪንሲፕል ቫሊድ ሊሆን አይችልም በሶስተኛው ደረጃ የመዝራትና የማጨድ ሁሉ ምን አለው ወራትና ሲዝን አለው? ዘመን አለው ሁሉም የመዝራትም ዘመን አለ የማጨድም ዘመን አለ ስለዚህ ሲዝኑንና ጊዜውን ወቅቱን አውቀን እንድናደርገው እግዚአብሔር ይፈልጋል ነገር ግን ያንን ባናደርግ ሲዝኑን ከሳትን ብዙ ነገራችን ይፋለሳል ስለዚህ ኤርሚያስ ሲናገር ክረምቱም መጣ በጋውም አለፈ እኛ ግን ምን አልሆንም ይላል አልዳንም ለምን እንደታቃላችሁ በበጋውና በክረምቱ በሲዝኑ መደረግ ያለበት ነገር ስላልተደረገ የሚሆነውን ነገር አላገኘንም ለሁሉ ምን አለው ይላል ዘመን አለው ጊዜ አለው ይላል መዝራት የማጨድም ጊዜ አለው። ጌታችን ኢየሱስ ክርስቶስ አዶኖ ከዚህ ጋር እያያዝ እንደሆነ ወደ ኢየሩሳሌም ባህያ ውርንጫ ላይ ተቀምጦ መሄደ ጀመረ እና ሲደርስ አያት እና ሆሳና በዳዊት ሲመጣ የተባረከ ነው እያሉ እንደገና ደግሞ በቃ ከፊቱ ያለውን ነገር ምን እንደሆነ መስቀል ሞት እንደሚጠብቀው ያውቃል ስለዚህ ለኢየሩሳሌም ምን አለለት አለቀሰላት ይላል በከፍታው ላይ ሆኖ ሲመለከት ወደ ታሽ ቁልቁለት ኢየሩሳሌምን አየና አለባላት ምን አለት መሰላችሁ የመጎብኛ ምንሽን ወራትሽን ምን አላልሽም አላወክሽም ሲዝንሽን አላወቅሽም እግዚአብሔር ሲዘናችን እንድናስተውል እግዚአብሔር ይርዳን አሜን በእውነ ዘመናችንን ሲዝናችንን አንዳንድ ጊዜ በቃ ሰው ሲዝን ካለፈበት አጉል ነው አያችሁ ዘመናችን ጊዜያችን እንድናቅ የመጎብኛ ወራትሽን አላወቅሽም አለ ሁሉም ሲዝን አለ የመዝራትም ሲዝን አለ የማጨድም ሲዝን አለው አራተኛው የምናጭደው ዘር ከምንሰበስበው ምርት ጋር እጅግ አይወዳደርም እጅግ ምንድን ነው የምንዘራው ዘር ትንሽ ነው የምናጭደው ዘር ደግሞ ምህር ምንድን ነው እጅግ አድርጎ ብዙ ነው የእግዚአብሔር ቃል በማቴዎስ 13 ላይ እንደህ ይልማቴስ 13 ላይ እንህ ይል መንግሥተሰማያት ወደ ሰው ወስዶ በእርሻ የዘራት ምንድናት የሰናፍን ቅንጣት ማለት ምን እንደና የሰናፍንጭ ቅንጣት ላይን የማትታይ በጣም ማይኑቲ ማለት ነው የሰናፍንጭ ቅንጣት ናት ትመስላለች እርሷም ከዘር ሁሉ ታንሳለች ባደገች ጊዜ ግን ከአትክልቶች ትበልጣለች የሰማይ ወፎች መጥተው በቅርንጫፏ እስኪያርፉ ድረስ ትሆናለች ይቺ ትንሿ ነገር ውስጥ ይሄ ነው የማይባል ትልቅ ነገር ኤክስፕሎድድ አድርጎ ይወጣል ወገኖቼ ዘራችን የምንዘራው ሁሌ ትንሽ ነው የምናጭለው ግን ብዙ ነው ለመልካምም ይሁን ለክፉ ይህ ፕሪንሲፕል ነው ስለዚህ ሰይጣን አንድ አንድ ጊዜ ምን ያደረገናል ባለፈው ዘሩን የሚበላ ገበሬ ምንድነው በክረምት ጊዜ ገበሬ ቤት በጣም ችግር ነው እና ዘራቸውን ቆጥበው ነው የሚይዙት ምክንያቱም ዘር ለምንድን ነው ለእርሻ ነው ግን ዘሩን ከበላ በምርት ጊዜ ምን ይሆናል ትልቅ ይህነው የማይባል ረሀብና ችግር ውስጥ ይገባል ምክንያቱም ያውቀዋል አያችሁ የሚመጣውን ብድራቱን ይመለከታል ዘሩን እዚህ ያታት ትንሽ ናት የሚመጣውን ብድራት ይመለከታል ማአት እርሻ ማአት ሰብል ያ እንዳለ ከፊቱ ያል ዘሩ ደግሞ ትንሽ ነው እዚህ ደግሞ ብላ ብሎ ይፈትነዋል እዛ ዳ ያለ ለው ደግሞ ይህን ያን ታገኛል ይሏል ብድራቱን ተመልክቶ ያንን ዘር ጠብቆ ይዘራል እግዚአብሔር ይርዳል ዘራችን የእግዚአብሔር ነው የዘራ ነው መልሰን እናጭለዋል ዘራችን ጥቂት ነው አንዳንድ ጊዜ ሰይጣን ይመጣና ያታልለናል ትልቅ ያስመስልብናል ወይም ደግሞ በቃ ወደ አልሆነ ነገር እንድናረገው ያደርጋል አያችሁ ጌታ ኢየሱስ ክርስቶስ አንዴ ምን አለ ወደዛች በለስ መጣ ይላል በጣም እዚህ ላይ ምንም አሁን ነው ደም ወደዛች በለስ መጣና በለሷ ምን አለ ሊበላ ከእሷ ፍሬ ፈልጎ ነው የመጣው አይደለም

ኢፌክቱ ወዲያ መጣ ይመስላችኋል ረገማትና ሄደ ምናልባት ደቀ መዛሙርቱ ግራ ያገባቸው አይቀርም ዲ ኢየሱስ አንተ ሁን ስትል ወዲያው ነው የሚሆነው አጥቅ ስትል ይሆነው ማለት ባስ ትዛ ሰስተት ወዲያው ነው የሚሆነው አንተ ግን ረገምካት ግን ምን ነገር የሆነ ነገር የለም እና ሄዱ በማግስቱ አይደለም? በማግስቱ ሲመለሱ ምን ሆኖ አገኙአት እ ዘርቃ የመዝራት መጀል አንዳንድ ጊዜ ኢፌክቱን ወደ ዋና ይመስላችኋል አይምስላችሁ ዶን ቢ ፉል አይመስላችሁ ኤፌክቱ ወደ ዋናው እንችላለን የመዝራትና ማጨድ ፕሪንሲፕል ስለሆነ ግን ሰዓቱን ጠብቆ ያም ይመጣል አያችሁ ስለዚህ ሁሉ እግዚአብሔር በሰጠው ወራት በሰጠው መመሪያው ስናደርግ መልሰን የምናገኘው ነገር ብዙ ብሌሲንግ ነው አምስተኛው የዘራነውን ዘር ሙሉ ፍሬውን እንድንቀበል እንድንቀበል ሙሉ ፍሬው እንድንቀበል ጊዜው ምንድን ነው መጠበቅ አለብን ከመጀመሪያው ጋር ይመሳሰላል ጊዜ አለው እንዳልኩት ግን አይደለም አለ ጊዜው አለ ሰአቱ የሚገባውን ምርት ሳይሰጥ ከወጂሁ እንጭጩን ሙሉ ማቾድ ሳያደርግ የሚገባውን ሳይክል ሳይፈጽም ሰዎች እርሻ ላቸውን ሊቆርጡ ይችላሉ መጽሐፍ ቅዱስ ሲናገር ሙሉ ደሞዛችሁን ተቀበሉ ነው የሚለው ሙሉ ደሞዝ ሙሉ ደሞዝ ማለት ግማሽ ደሞዝ አይደለም ባለፈው ጊዜ ቸ በእግዚአብሔር ቤት ምናልባት ግማሽ ደሞዝ የሚቀበል ሰዎች ይኖሩ ይሆናል ብያቸኋለሁ አንደኛ ቆሮንቶስ አስራ አንደኛ ቆሮንቶስ ሶስት ላይ የእያንዳንዱ ስራ ምን ያደርጋል በሰቱ ይፈትነዋል ይላል ግን እሱ ስራው ምን ይሆንበታል ስራው ይቃጠላል ይጎዳበታል ይጎዳል እኮ ነው የሚለው እሱ ግን በምን ይድናል በእሳት እንደሚድን ይድናል ካለው ከሙሉ ደሞዙ ጋር አይደለም የሚድነው ሰዎች ሞኝናቸው ይመስላቸዋል እኔ ነፍሴ ትዳ በበራፍ ላይ ትቀመጥ እንጂ ምን ችግር አለው ሌላው ይላሉ እግዚአብሔር ቃል ግን የሚለው ይጎዳበታል ነው የሚለው ፔና አለው እንዳይመስላችሁ ስለዚህ ሙሉ ደሞዙን ሙሉ ደሞዝ ገበሬ ዘርቶ ሙሉ ምርቱ ማግኘት ይፈልጋል ግን መጠበቅ እግዚአብሔር ቃል ጌታውን የሚጠብቅ ምን ይላል ይላል ይከብራል ፍሬውን የሚጠብቅ ደግሞ ይበላል መጠበቅ ያስፈልጋል ስድስተኛው ዘራችንን የምናጭደው ትናንት አይደለም ነገ ነው ለዚህ ነው ቅድም የዳግማ አምላክ ነገ ነው ዘራችን ሁል የምናጭደው ነገ ነው ስለዚህ ትናንትና አጭር ነው ተበላሽቶ ከሆነ የዘራ ነው ትክክል ካልሆነ ዛሬ ምን እናደርግ በትክክል ዛሬ እንጨት እንዝራ ነገም በትክክል እግዚአብሔር የምን አምላክ ነው ያንዴ አምላክ አይደለም ሂ ዘ ጋድ ኦፍ ሰኮንድ ሰርድ ፎርት ፊፍት ሲክስ በቃ ምንም ልክ የሌለው እግዚአብሔር ወደ እሱ ለሚመለሱት ሁልን ጊዜ የሰከንድ ቻንስ ተርድ ቻንስ ፎርት ቻንስ የሚሰጥ አምላክ ነው እያቸው እድሏለን ዛሬም እኔ በእውነት ይህን ትምህርት ለራሴ ያስተማ አሁን በዚህ በማስተማር ላይ ያለው ለራሴ አንዳንድ የወሰንኩት ነገሮች አሉ ምክንያቱም እኔም ራሴ ልክ እንደናንተው በእውነት በእግዚአብሔር ፊት ንስሐ ምገባበት ብዙ ነገር አለ በዚህ ነው ማንም በቃ ንስሐ እንገባበን ነገር አለ ግን እግዚአብሔር የሁለተኛ የሶስተኛ የአራተኛ ወደ ኋላ አይቶ የሚቆጥር ሳይሆን አሁን ብታደርገው አሁንም ይሆናል እግዚአብሔር እንደ አዲስ ሁሌ የሚመጣ አምላክ ነው ለዚህ ነው ቅድም ወንድማ ሲያስመልከን እንደገና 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 አምላክ ነው ይላል እንግዲህ ያለው ሳምንት ነው ዛሬ ያለው መልእክት ላይ ግን እንዴት አድርጎ ነው አስራት የጀመረው አስራትስ እንዴት ነው የሚሰጠው በእውነት ይሄ ስጀምረው ለራሴ እንደዚህ ያልገባኝም ግን ያጠናሁት እየሰራሁት ምስል በቃ በጣም እየገረመ የመጣና በእውነት እግዚአብሔር እዚህ ውስጥ ብዙ ሚስጥር አለ ሀሳቡ ቅድም እንዳነበብኩላችሁ ስለ አብርሃም ነው አብርሃም ይሄንን ነገር ከማድረጉ በፊት ወንድሙ የወንድሙ ልጅ ማን ነው ሎጥ አብሮት ነበረ? እና አብረው በሚኖሩበት ጊዜ ስላልተስማሙ መጨረሻ ላይ ሎጥ ከአብርሃም ተለይቶ ምን አደረገ ስፍራ ወደ ሌላ ቦታ ሄደ እና ሎጥ መኖር የጀመረው ቤት ነው በሶዶም አካባቢ ላይ ድንኳኑን እያዘዋወረ ድንኳኑ እየተከለ መኖር ጀመረ ሶዶማያን ደግሞ የእግዚአብሔርን ነገር የማይፈልጉ አብርሃም ማን ነው ሎጥ ለምለሙን ስፍራ ልምላሚውን ያለበትን አየ በዛ አካባቢ ደግሞ ያሉት ሶዶሞ ናቸው በእነሱ አካባቢ ሄደ የጊዜውን ነገር ተመልክቶ በኋላ የሚያመጣውን ኮንስ ግን ካልኩሌት አላደረገም አብርሃም ግን እግዚአብሔርን ተመለከተ እግዚአብሔር ምድረ በዳ ቢሆን ምድረ በዳውን ማለምለም ይችላል ልምላሚውን ቢሆን መዛው ማድረግ ይችላል እግዚአብሔር ያለውን ስፍራ መርጥ አለውኛ አለ የአብርሃም ልብ ከእግዚአብሔር ነው የሶዶም ልብ ግን ከምድራዊ ከሚወጣው ነገር ንጋር ስለዚህ ወደ ሶዶም ሄደና በዛ ድንኳኑን ተክሎ መኖር ይጨምር ሶዶም ንጉስ አስጠግቶታል ማንን ሎጥን አብርሃም ግን ሌላ ቦታ ነው ያለው። ይሄ ያለ አንድ ቀን አምስት ሌሎች የሀዛብ ነገስታቶች የሶዶምን ንጉስ በጦር ለመውጋት ወጡ እና እዛ ላይ ስሙ ፕሮናንስ ለማድረግ ያስቸግራል ማን ነው ይለዋል ከሎዶጎርና ከእርሱ ጋር የነበሩት ነገስታት ይላል ይሄ ነገስታት ሌሎችን ሰራዊት አሰልፎ አምስት ነገስታት ማንን ለመውጋት ሄደ የሶዶም እንጉስ ለመውጋት ሄደ ማንን ነው ሎጥ አይደለም ሎጥ ግን ምንድንነው በዛ ቦታ የማጥገኛ ነው የሶዶም ጥገኛ ነው አንዳንድ ጊዜ የእኛ ባልሆነ ጦርነት ውስጥ እንጠለፋለን የእኛ ባልሆነ ሰልፍ ውስጥ እንገባለን አያቸው አንዳንድ ጊዜ ባልሆነ ሰዓትና ባልሆነ ቦታ ስንገኝ ያልሆነ ነገር ይደርስብናል አንዳንድ ጊዜ እግዚአብሔር በራሱ ቦታ ላይ ሲጠብቀንና ሲያስቀምጠን አናቀውም ምናልባት ወተን ከተጎዳን በኋላ ነው ነገሩን የምናውቀው እግዚአብሔር ግን ባስቀመጠን ጥላ ስር ውስጥ ስንሆን ብዙ ፕሮቴክሽን በሕይወታችን ላይ ይመጣል ግን ሎጥ ምን አለ ሎጥ የተመለከተው በረከት ነው የስጋ በረከት ነው ሄደ ሁለቱ ጦርነት ሲጀምሩ እሱ ራሱ ባልታሰበው ነገር ተጠለፈ ስለዚህ ከብቱንም ንብረቱንም የሶዶምንም ንብረት በሙሉ እነዚህ አምስት ነገስታቶች ወሰዱ ተማርኮ ሄደ አብርሃም ወሬውን ሰማ አብርሃም ሰማ በቁጥር አስራ ሶስት ላይ አንድ የሴሸ ሰው መጣ ለብራዊ ለአብርሃም ነገረው እርሱም ባሴኮል ወንድምህ አውናን ወንድም በሆነ በአሞሪያው መምሬ በአድባር ዛፍ ይኖር ነበር እነዚህም ከአብርሃም ጋር ቃል ኪዳን ገብተው ነበር አብርሃምም ወንድሙ ተማረከ በሰማ ጊዜ ይላል ወንድምህ ምን አለ ተማርኩ ሄደዋል አብርሃም ንጉስ አይደለም አብርሃም አንድ የእግዚአብሔር ሰው ነው አብርሃም ቃል ኪዳን ገና የተሰጠው ሰው ነው ገና የተነገረው ነገር የሚጠብቅ ሰው ነው አንድ ሰው ከነገስታት ጋር ሊሰለፍ እንዴት ይችላል ግን አብርሃም ምን አደረገ ይላል በቤቱ የተወለዱትን ሶስት መቶ አስራ ስምንት ቴናዎች ነው የሚለው ምና በጦርነት ምን ል የሳሉ ይበርቱ አላውቅም ግን ሶት0ቶ አ8 ወ ብላትቴናዎች ማንን ለማዳን ሄደ ሎጥን ለመታደግ ሄደ አያችሁ እግዚአብሔር የቃል ኪዳን አምላክ ነው አያችሁ እግዚአብሔር አብርሃም ስለ ማን አሰበ በቃ እግዚአብሔር ስለ ሎጥ ሲል አብርሃምን እግዚአብሔር አበረታው ስለዚህ እነዚህ 318 ወታደሮች ያዘና የሶዶም ንጉስ መነጅ አምስቶቹን ነገስታቶች ለመዋጋት ሄደ ሄደ በሄደበት ስፍራ ላይ እግዚአብሔር እድል ሰጠውና በሚያስደንቅ ሁኔታ ማርኮ አሸንፎ ሎጥን ብቻ አይደለም የሎጥን ሀብት ብቻ አይደለም እንደገና ብዙ ምርኮ ማርኮ አብርሃም ተመለሰ ተመለሰ ድል አርጎ በ3ት 18 ሰዎች አምስት ነገስት አድል አድርጎ መጣ ግን ተመልከቱ እዚህ ላይ ገና ነገር ሆነ አንስፐክትር ታይም በማይጠበቅ ጊዜ የማይጠበቅ ነገር እግዚአብሔር ያደርጋል ስሙኝ በእውነቴ ነው ምላቸው አንዳንድ ጊዜ እኛ የምንጠብቀው ጊዜ አለ ጽሌን ጾመን ራሳችንን ፖዚሽን አድርገን በቃ ምን ጊዜ አለ አንዳንድ ጊዜ ግን እግዚአብሔር ምንም ሰው በማይጠብቅበት ሰዓት ይህ ነው የማይባል የራሱን ታምርና የራሱን ክንድ የማንም የማንም ክሬዲት እዛ ውስጥ እንዳይኖር እግዚአብሔር ለማድረግ ሲፈልግ ምንም ባልተጠበቀበት ሰዓት እግዚአብሔር ራሱን መግለጥ ይጀምራል ተመከቱ አብርሃም በሰልፍ ውስጥ ነው ያለው አብርሃም በጦርነት ውስጥ ነው ያለው አብርሃም ከብዙ በቃ ቀላል ሁኔታ አለም ያለበት ግን በዚያ ቦታ ላይ በዚያ ሲቹዌሽን እያለ አንድ ሰው አይቶት የማቀው ሰምቶት የማቀው ማንነቱን የማቀው አንድ ሰው ተገለጠለት ማነው ያሰው በዚህ ሁኔታ ተገለጠለት አብርሃም ምናልባት ለእግዚአብሔር መስዋዕት እያቀረበ በሚጠብቅበት ሰዓት ቢመጣ መልከ ጸዲቅ አያስደንቅም ኤክስፔክት አድርጓል። ግን አንዳንድ ጊዜ ምንም ኤክስፔክት በማናረገው ሰዓት እግዚአብሔር በመካከላችን እግዚአብሔር ይመጣል ይመጣል እኛ ደክመናል እኛ ዝለናል እኛ ስተስፋ የለንም የሚታየን ወደ ቁልቁለት ነው ወደ ከፍታ አይደለም ስንል እግዚአብሔር ቀድሞ ዛታች ይጠብቅና ብልግ አድርጎ እንደገና ወደ ላይ እግዚአብሔር ስፕሪንግ ያደርጋል አይደለም እንዴ የሰማዋስ ምን የማዋስ መንገደኞች እያዘነቡ ምን ነው ያሉ እያስቆለቆሉ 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 ከላይ ጀምረው እያስቆለቆሉ ወደ ታይ ሲደርሱ ከታች ተገለጠላቸው ከዛ ባውንስ አድርገው ተመልሰው ወደ ኢየሩሳሌም ሄዱ አምላካችን እንዲአይት አምላክ አንኤክስፔክትድ ታይ የኔስ ነገር አበቃ ደከመ የኔስ ነገር ከዚህ በኋላ እንዴት ሊቀጥል ይችላል ብለን በምንልበት ሰዓት እግዚአብሔር ይሄ ነው የማይባል የሰማይ ነገር እግዚአብሔር ያመጣ ለአብርሃም ይሄን ነው ያደረገው በዛ ሰዓት ምንም የማይጠብቀው ሰው መጣ ከፊቱ ለአብርሃም መጣና ለአብርሃም እንደዚህ አለው የሳሌም መጥቶ የሳሌም ንጉስ እሱ ሊቀበለው የሄደው ማንን ነው የሳየ ማን ነው ንጉስ ነው አብርሃም ከሰልፍ ድል አድርጎ ሲመለስ በዛ ሸለቆ ተገናኝተው በቃ ሎጥንም ማዳንከው እኛንም ታደከን ብሎ ሊባርከውን የተቀጠሯቸው ግን በዚያ ቦታ ላይ ማተገኘ ያን ማቀው ሰው ማን ነው መልከ ጸዲቅ ተገናኘውና ምን ይለዋል የሳሌም ንጉስ መልከ እንጀራና የወነ ጠጃ መጣ እርሱም የሌሉ እግዚአብሔር ካንነበርና አብርሃምን ባረከው ይላል ፍሮም ኖዌር ከየትም መስመር ሳይታወቅ የሰው መጣና በአብርሃም ፊት መጣና አብርሃምን ባረከው ማ መልከ ማነው? ነው ጸዴቅ ማ ነው መልከ ጸዴቅ መልከጸዴቅ ራአይው ምንድ ነው ዕብረዋን ምዕራፍ ሰባት ላይ ጥሯርጎ ይናገረዋል መልከ ጸዴቅ ማ እንደሆነ ይህ መልከ ጸዴቅ ማን ነው የእግዚአብሔር ቃል ሲናገር የስሙ ትርጓሜ ይላል በመጀመሪያ የማ የጽድቅ ንጉስ በኋላም ደግሞ የሳሌም ንጉስ ማለት የሰላም ንጉስ የጽድቅ ንጉስ አባትና እናቱ የትውልዱ ቁጥር የሉትም ለዘመኑ ጥንት ለህይወቱ ፍጻሜ የለውም ዳሩ ግን የእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይሄ ሰው መጣና በእሱ ፊት ቆመ ማን ነው ታውቃላችሁ ማን ነው የናዝሬቱ ኢየሱስ እሱ መጣና ማን ነው ለአብርሃም መጣና ፊቱ ላይ ቆመ ዘ ፕሪንካርኔት ክርስቶስ በስጋ መጣ ዘመን ደርሶ ግን በስጋ ከመገለቱ በፊት በዚህ መልክ መጣና ለዚህ ለአብርሃም መጣና በቃ በሰልፍ ቀን በመነጫ ነጫ ቀን ደንብ የሚፈስበት ቀን ሸለቆ በወረደበት ቀን በዚህ ቀን መጣና እሱ ራሱ በፊቱ መጣና ቆመ ማን ነው መልከ ጸድቅ ንጉስ የሰላም ንጉስ የዘመኑ ቁጥር የማይታወቅ አባትና እናት የለለው ለዘመኑ ፍጻሜ የለለው እንደገና ትንሽ ሂንት ደግሞ የከፍትና በእግዚአብሔር ልጅ የተመሰለው እሱ ነው ደግሞም ካህን ነው አለና ለታየው ለማን ነው ለአብርሃም አብርሃም ክርስቶስ ኢየሱስን አየው አየው ካየው በኋላ ተመልከቱ አየው ማለት ወንጌልን ወንጌልን በተለየ መልክ ለዚህ ለአንድ ሰው ወንጌልን ምን አደረገለት መሰላችሁ እኮ የወንጌል ክርስቶስ ራሱ ወንጌል ክርስቶስ ነው ወንጌል ክርስቶስ ነው ስለዚህ ወንጌል የሆነው ክርስቶስ መጣና በማፊት መጣ በአብርሃም ፊት መጣና ቆመ ከዚያ በኋላ እንጀራና ወይን ጠጅ አመጣና ሰጠው ይላል ይመስላችኋል አብርሃም ከሰልፍ ስለመጣ ርቦት ከሰልፍ ስለመጣ ጠምቶት የሚበላና የሚጠጣው ነገር መስጠቱ ይመስላቸኋል አይመስለኝም ግን እንጀራና ወይኑን አምትቶ ሰጠው ይላል ምን ማለት ነው ታውቃላችሁ ክርስቶስ ምንድን ነው የዘመኑ ፍጻሜ ሲደርስ ክርስቶስ ምን ይሆናል ሞተ ተቀበረ በሶስተኛው ቀን ይነሳል ስለዚህ ሞትንና ትንሣኤውን መናገሩ ነበር። ያ አይደለም ከዛ እንጀራውና ምንድን ነው ደግሞ ወይኑ ምን ያላል በልቋስ ላይ ስንመለከት ጌታ ኢየሱስ ክርስቶስ ይህንን ቀን ከእናንተ ጋር ልበላ እመኝ ነበራል ወደ መጨረሻ ወደ መስቀል ሞት ላይ ሲል የመጨረሻው ራት ገበታ ላይ ቁጭ ብለው ሳሉ ተነሳና እንጀራውን አነሳና ምን አለው ይላል ቆረሰው ይሄ ስለ እናንተ ምን የሚሆነው ነው የሚቆረሰው ምን ነው ስጋዬ ነው ወይኑን አነሳና ባረከው ይሄ ደግሞ ስለ እናንተ ምን የሚለው የሚፈሰው የአዲስ ኪዳኔ ደም ነው ለአብርሃም ምን አደረገ መሰላችሁ አስቀድሞ ምን አለ መሰላችሁ ወንጌልን ምናደረገው ሰበከለት ማንነቱን ገለጠለት አሳየው እኔ ክርስቶስ ነኝ ዳግም ደግሞ መመጣጥ የሚመጣበት መንገድ ይሄ ነው ከዛ በኋላ እዙ ምዕራፍ እዙ ቁጥር ላይ ቀጥልና እዛው ላይ ምን ይላል እንጀራና ወይን ጠጃ መጣ እርሱም የሉል እግዚአብሔር ምንድነው ካህን ነው አዳኝ ነው ሞተ ተነሳ በሞቱና በትንሣኤው ደህንነትን አሳየ ከዚያ በኋላ አገልግሎቱ ኢየሱስ ዛ ላይ አልቆመም ምንድነው አለ የእግዚአብሔር ካህን ነው ብዙ ካህናት በመጽሐፍ ቅዱስ ስንመለከት ክህነት ከልዊ ወገን ነው የሚመጣው ይሄኛው ካህን ግን ከማ ወገን ነው የመጣው ከይሁዳ ቤት ነው የመጣው ስርዓት አልፎ ነው የመጣው ያኛው በስርዓት ነው ይሄኛው ግን ከሰማይ የመጣ ነው እነዛኞቹ ብዙ ሞት ከልክለዋቸዋል ብዙ ካህናት በዘመናት ሁሉ በቃ ሲሞት ሞት ሲከለክላቸው ሌሎች ይሾማሉ ሞት ሲከለክላቸው ሌሎች ይሾማሉ ይሄኛው ካህን ግን ለዘላለም እስከ ዘላለም አንድ ካህን ነው ሌሎቹ የክህነት አገልግሎት ከማረጋቸው በፊት ስለ ራሳቸው ንስሐ ይገባሉ ስለ ራሳቸው ድካም ይናዘዛሉ ስለ ራሳቸው ድካም መስዋዕት ያቀርባሉ ይሄኛው ግን አንዴም ለመጨረሻም አቅርቦ በአባቱ ቀኝ ተቀመጠ ስለዚህ ለሱ ምን ይላል በሰማያት ያለፈ ታላቅ ምን ሊቀ ካህን አለን አሜን ለአብርሃም እኮ ይሄንም ይሰበክለት እያቸው ለአብርሃም ይሄንም የሚሰብክለት በሰማይ ያለፈ ታላቅ ሊቀ ካህን አለን እና ይሄ ሊቀ ካህን ደግሞ ምንድነው ይላል ታላቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ከኃጢአት በቀር በነገር ሁሉ እንደነኛ የተፈተነ ነው እንጂ ድካማችን ሊራራልን የማይችል ሊቀ ካህን የለም ምረትን እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ ይሄ ሊቀ ካህን አለ ብሎ ለአብርሃም ወንጌልን አስቀድሞ ሰበከለት እግዚአብሔር ስሙኝ ሐዋርያው ጳውሎስ ሲናገር ኤፌሶን ላይ በዘመናት የተሰወረውን ምስጢር እገልጥ ዘንድ ይላል ስለ ክርስቶስ ሚያንም ሚስጥር እገልጥ ዘንድ ጠራኝ ብሎ ይናገራል በቆላሳያስ ላይ የተሰወረ ሚስጥሩም የተሰወረው ክርስቶስ ነው ይላል ሚስጥር ነው በሰዓቱና በጊዜው ነው እግዚአብሔር ክርስቶስ ምን ያደረገው ሪቪል ያደረገው የገለጠው? ሚስጥር ማለት የለለ ማለት አይደለም ግን ለጊዜው ተሰውሮ የተቀመጠ ነገር ግን ለአብርሃም ከወዲሁ ግን ለአብርሃም ግን ምን አደረገለት እግዚአብሔር ራሱን ገለጠለት የዘላለምን ሚስጥር ለአብርሃም ከወዲሁ አሳልፎ ነገረው የዘላለም ካህን እንደሆነ ተናገረ ጌታ ኢየሱስ ክርስቶስ የዘመኑ ፍጻሜ ደርሶ መጥቶ በህዝቡ መካከል ሲያገለግል አንድ ቀን አይሁዶች መጡና እኛ አባት አለን አባታችን ማን ነው አብርሃም ነው እያሉ ሲደገሱ ጌታ ኢየሱስ ክርስቶስ አብርሃም አባታችሁ ቢሆን ኖሮ እኔን በወደዳችሁ ነበረ እናንተ የአብርሃም ልጆች አይደለም የማ ልጆች ናችሁ የዲያብሎስ ልጆች ናቸው አሉ ተቆጡ በጣም እና ጌታ ደግሞ ቀጠለና አብርሃም እኮ እኔን ቀኔን አይቷል አየ ደግሞ ምን አለው አላቸው ደስ አለው አለ አበዱ አንተ አንተ አምስት ያልሞላ ጎረምሳ አብርሃምን አንተን አይቷል ግን እዚህ ላይ ያለው ምንድን አብርሃም ቀኔን አየ ደስ አለው የተገለጠውን ሚስጥር የተሰወረውን ሚስጥር አብርሃም አየ ተመለከተ የዘላለም ካህን የሆነው ክርስቶስን አሳየው ይህን ካለው በኋላ ይቀጥልና እንዲሁኩ ይገርማቸኋል ይህ ክፍል በጣም ይገርም ነገር በጣም አንዱ አቨር ስራቱ ይሉል እርሱም የሉል እግዚአብሔር ካህን ነው ይለውና ከዛ ይቀጥልና ሚለል ባረከው ይላል ማንን አብርሃምን ባረከው በእውነት የነምላቸው አብርሃምን ባረከው እና አብርሃም መባረክ ያስፈልገዋል አብርሃም ኦሬዲ የተባረከ እኮ ነው አይደለም እንዴ ዘፍጥረት ምዕራፍ 12 ሄዳችሁ ስታነቡ እግዚአብሔር አብርሃም ገና ሲወጣ ምንድን ነው ያለው አንድ የሰጠው ተስፋ አለ አይደለም እንዴ ምንድን ነው ያለው እኔ ወደ ማሳይ ውድር ውጣ ካለ በኋላ ታላቅ ህዝብ አደርግሃለሁ ተመልከቱ እባርካለሁ ስምን አከብራለሁ ለበረከቱን የሚባርኩን እባርካለሁ የሚረግሙን ረግማለሁ ብሎ እግዚአብሔር አንድ ጊዜ ተናግሯል አንተ የበረከትነ አበዛሃለሁ አከብረሃለሁ ስምን አገነዋለሁ ብሎታል ግን ይሄም ሰው መጣና አብርሃም ምን አደረገ ይላል ባረከው አብርሃም ምናልባት አው ሶጣ ካገሬ ምን ሆን ካገሬ ሶጣ እንደ ተባረኩ አውቃለሁ እግዚአብሔር እኮ ባርኮኛል ባረከው ግን አበራረኩ ለየት ያለ ነው ተመልከቱት እዚህ ላይ አንቡት በደንብ አድርጋችሁ እንዴት አርጎ እንደባረከው ተመልከቱ ባረከው ይልና ምን ይላል እስቲ አንድ ሻን ብሎ ባረከው እሺ ነው ነባሉ ባረከው አብርሃምም ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው አብርሃምን ባረከው የባረከው አበረጋገጥ ግን ምን ነው አብርሃም ሰማይና ምድር ለሚገዛ ለልዑል እግዚአብሔር የተባረከ ነው ማለት አብርሃም እግዚአብሔር አንተ ምን አድርጓል ኦሬዲ ባርኳል ከእግዚአብሔር ባርኮት ወደ አንተ ምን አድርጓል ፈሷል በዘፈጥራ 19 ተናገረ ተባርከሃል አሁን ግን ምን አለው አብርሃም ወይ ሰማይና ምድር ለፈጠረ ለእግዚአብሔር አንተ ራስ ለእግዚአብሔር ምንድን ነክ አንተ ራስ ምንድን ነክ ለእግዚአብሔር ምንድን በረከት ነ? that's extremely የሚገርም ነው አንተ ራስ ከዛ ወደ ጀነት አሁን ደግሞ ምን ይሆናል አንተ ለእግዚአብሔር ራሱ አብርሃም ለእግዚአብሔር ለእግዚአብሔር ለሰማይ ምድር ለፈጠረው ለእግዚአብሔር አብርሃም ምንድን ነው የተባረከ ምን ማለት እግዚአብሔር አብርሃም አንተን ሳይህ እግዚአብሔር ውስጡ ይባረካል ሪጆይስ ያደርጋል ሂ ዲላይት ኢን አደም በቃ እግዚአብሔር ደስ ሲለዋል የደስታው ምንጭ እግዚአብሔር አድርጎሃል አንተ እግዚአብሔር መባረክ አንድ ነገር ነው ግን እግዚአብሔር ይለሱ የደስታ ምንጭ እናንተን አድርጎ ከጠራ አሚን የተለየ ነገር ነው አብሶሉት የተለየ ነገር ነው አያችሁ ለአብርሃም እኮ አለው አንተ አለው ምክንያቱም በማ በኩል በክርስቶስ በኩል በአብርሃም አለው በክርስቶስ በኩል ምንድና አንተ አንተ ለእግዚአብሔር ምንድነ የተባረክ ነ እግዚአብሔር አንተን ሲያይ ምን ያደርጋል ደስ ይለዋል እግዚአብሔር ደስ ይለዋል እግዚአብሔር ኔ ሲያይኝ ደስ ይለዋል እስቲ በል በክርስቶስ በኩል ደስ ይለዋል አንዳንድ ጊዜ እግዚአብሔር ጠላታችን አድርገን ይሰማናል እግዚአብሔር ይህ በቃ በቃ የሚጠብቀን አላለም በቃ እንደ ጠላት አላደለም እግዚአብሔር ግን በአንተ ምን ነው ደስ ይለዋል አብርሃም አንተ ለእግዚአብሔር ሰማይና ምድር ለፈጠረ ለእግዚአብሔር

ወንበር ላይ ቆጭ ብላችሁ አይና- አይኗን እያያችሁ ይሄን ቆንጆ ወድሻለው ፀጉር ሻምራል አይንሽ ሽንዲ ነው እና እሷ ደግሞ ስትል ዘላላችሁ ነው ነ ለምን ዘቀለች እና ለእናንተ ደስታ እሷ ምንድናት ስ ሪስ አይደለም እንዴ አይደለም እንዴ አይደለም እንዴ እግዚአብሔር አለዋል አብርሃም ሲናገረው አንተን እግዚአብሔር ምን ይሆናል ደስ ይለዋል ሶፎንያ ሶፎንያ ውስጥ አንድ ቃል አለ ሶፎንያ ሶስት አስራ ሰባት ላይ ምን ያል መሰላል ሶፎንያ ሶስት አስራ ሰባት ላይ ስለ እስራኤል ነው አምላክሽ እግዚአብሔር

በአንተ እግዚአብሔር ኦ ማይ ይሄ የሚባርክ አይደለም እንዴ እግዚአብሔር በእኔ ደስ ካለው ምን ትፈልጋላችሁ? አብርሃም አንተ የተባረክ ነህ እንኳን አንተ ለ ወደ አንተ የተጠጋው የተባረከ ነው የሚረግምም የተራገመ ነው ብሎ ባርኮታሉ ግን ይሄ ደግሞ ለየት ያለ ነው የሰማይና ምድር የፈጠረው እግዚአብሔር ለእግዚአብሔር አንተ በረከት የእግዚአብሔርን ልብ የምትቀሰቅስ ሰውና አንድ የሚያሳዝን ከመጽሐፍ ቅዱስ ታሪክ አለ አቤሴሎም ከዳዊት ጋር የዳዊት ምኑ ነው ልጁ ነው አደለም ነው ልጁ ነው ዳዊት ልጆቹን ይወዳል በጣም ይወዳል ግን አቤሴሎም አምኖንን ከገደለ በኋላ ብዙ ነገር ካደረገ በኋላ ከአቤሴሎም ተሸሽቶ ሄዷል ከዳዊት ሸሽቶ ሄዷል እና ብዙ ዘመን በምን በበረሃ ኖረ አንድ ቀን ግን ለመነና ንጉሱ ራራለትና ወደ ከተማ ይግባላል ከተማ ገብቶ ይቀመጣል ምረት አርግ ይምጣ ይብላ የጠጣ እንደ ንጉስ ልጅ ትሪት ይደረግ ከተማ ይቀመጣል ግን አለ አንድ ነገር ግን ከደባልኩ ምን አለው በምንም መንገድ ምኔን አየም ፊቴን ግን አያ የሚያስፈልገው ዝናብ ሁሉ በረከት ይሰጠው እንደ ንጉስ ልጅ ግን ፊቴን አያይም ገደበው አቤሴሎም ለጊዜው ደስ አለው በራ ከበራ ከመኖር ግን ዋላ አደረ ወራት አለፉ ምናልባት አመታት አለፉ ከዛ በኋላ ግን ማሰብ ጀመረ እኔ ምን ይሰራልኛል? የኔ ጥጋብና ደስታ ማንም ማየት ነው ንጉሱን ማየት ነው ንጉሱን ሳይ ደስ ሲለው ያ ነው ለኔ ጥጋቤ ምን ይሰራልኛል እኔ ስለዚህ አይደና ያኑን ጀነራል እርሻ አቃጠለና ይድና ንገረው አለ እግዚአብሔር ሰማው ዝምታ ሁሉ አዘንቦላችሁ ፊቱን ከእናንተ ከናንተ ምን ዋጋ አለው? እግዚአብሔር ግን ሁሉ ዋርኮ ሲያጩ ልጄ መጣ ልጅሽ መጣች ይመጣች ልቡ እግዚአብሔር በእናንተ ላይ አይቶ የሚዘምር ከሆነ ለይናል እኮ እዚህ ላይ ሶፎንያ ሰው ተሰራ የእግዚአብሔር ልብ ደስታ ማረጋ እግዚአብሔር አረጋ አለ አስደንቀም ሶስት አስራ ሰባት ምናልባት በእንግሊዝኛ ያጽፍሽዋለሁ እንትኑ ቨርዥኑ

አብርሃም ይሄን ሁሉ አደረገለት ይሄ ሁሉ ከሆነለት በኋላ አብርሃም አንድ ነገር አደረገ ቀጠልና ቁጥር ሀያ ላይ ጠላቶችህን አለው በእጅ የጣለልህ ልዑል እግዚአብሔር ደግሞ የተባረከ ነው አለው አብርሃም አምስት ነገስታት ላይ ያደረከው ባንተ ኃይል አይደለም አለው ማን ነው አለው ጠላቶችህን በእጅ የጣለልህ ልውል እግዚአብሔር ምንድን ነው የተባረከ ነው ብሎ ባረከው የሰላም አምላክ ሮሜ ላይ ይናገራል ሰይጣንን ፈጥኖ ለልጆቹ ከግርበታች ስምን ያደርገዋል ይቀጠቅጠዋል ጠላትህን በእጃ አሳልፎ የሰጠር እሱ እግዚአብሔር የተባረከ ነው አብርሃም የድሉ ምንጭ ማ እንደሆነ አየ እግዚአብሄር የእግዚአብሔርን የዘላለም አጀንዳ የማዳን አጀንዳ ክርስቶስን አብርሃም ከሩቁ እንዲቴል ተመለከተ አየው ከዚህ በኋላ አብርሃም እንዳደረገ ታውቃላችሁ እዚህ ላይ ነው አስራት የሚመጣው? አብርሃም ተነሳና ይላል በቁጥር ሀያ ላይ አብርሃምም ከሁሉ ምን ሰጠው አስራት ምን አደረገው ሰጠው ከሁሉ አስራት ሰጠው ለምን ሰጠው መልከ ይህን ሁሉ ከገለጠለት በኋላ መልከ አስራት ስጠኝ ብሎታል አልጠየቀው ስጠኛ አላለው ግን አብርሃም ምን አለ ይህን ሁሉ የሰማይ ሚኒስትርን ሁሉ ገልጠሃል ይህን ሁሉ አድርጋል የመጀመሪያ አስራት የሚባል ነገር የመጣ ዚ ላይ ነው። አብርሃም ካገኘው ነገር ሁሉ አስራትን አመጣና ሰጠው መል መልሶ ምን አደረገው ጊዜ ባረከው ሞለሰና ከሰጠው ነገር ሁሉ ባረከው ስለዚህ አስራት አንዱ ምንድን ነው ከልብ ከውስጥ ከፈቃድ ለእግዚአብሔር ምንም እናደረገው ነው የምንመልሰውን አብርሃም ምን አደረገ ወንጌል ተሰበከለት አብርሃም የእግዚአብሔርን የዘላለም ሚስጢር አጀንዳ አየ የእግዚአብሔር ልብ በአብርሃም ደስ እንደሚለው አየ ጠላቶቹን መታለት አብርሃም ምን እልሃለሁ ምን እልሃለሁ ሌላም ብለው ነገር የለኝም ከተቀበልክማ ብሎ ከዛ አንድ አስረኛውን አወጣና ለዚህ ሰው ሰጠ አንደኛ አስራት በፈቃድ በሙሉ ልብ ግሬትፉልነስ በሙሉ ልብ የተደረገልን ልንትን ያሰበ ሰው በሙሉ በግሬትፉልነስ የሚያመጣው ነው አንደኛ ሁለተኛ እዚህ ላይ ስጠኝ ብሎታል እንድታመጣ ብሎታል አላ የሰጠው ግን በምንድን ነው በምንድን ነው ፈቃደኝነት በፈቃደኝነት ሶስተኛ የሰጠው በምንድን ነው በበምል በለው በማሰብ ሲስተማቲካል በሆነ መ ማለ እንዲህ ዝግና አርጓርለም የሰጠው አስቦ አንድ አስረኛ ብሎ ካልኩሌት አድርጎ አስቦ

የምንሰጠው በሲስተማቲክ ወይም በተፈለገ ባልፈለገ ቀን ሳይሆን በዚያ ሲስተም ባለው መንገድ የምንሰጠው አብርሃም እንግዲህ ይሄን ያደረገው አብርሃም መቼ ነው ህጉ የመጣው መቼ ነው ህግ የመጣው መቼ ነው አራት መቶ ሰላሳ አመት በኋላ ነው ሙሴ አስራት መስጠት አልደባችሁ ብሎ አሁን ቅድም ዘመቀደም ያለሱ እንዳነበብኩላችሁ መኪያስ ውስጥ ያለውን ጥቅስ ያመጣው ወይም ሌሎች መኪያስ የተናገረው ቤዝደን ሙሴ በተናገረው ህግ ከመጣ በኋላ አብርሃም ግን ከህግ በፊት የነበረ ሰውን አስራት የሰጠው ህግ ሳይኖር ነው አስራት የነበረው ማይ ፖንት አንዳንድ ሰዎች አስራት ህግ ነው ብለው ይላሉ ህግ አይደለም ከህግ በፊት ነው የተሰጠው አስራት ሙሴ አብርሃም ነው የሰጠው ከአብርሃም ነው የጀመረው አብርሃም ዘመን ህግ የለም አብርሃም የሰጠው ደግሞ በእምነት ነው አብርሃም አመነ እግዚአብሔር ምን አደረገላል ጽድቅ ሆኖ ተቆጠረለት እንደውም የሚቀጥለው ሳምንት ጳውሎስ ብዙ ምሳሌ እያደረገ የሚናገረው አብርሃምና አዲስ ኪዳ ነው ስትመለከቱ ምክንያቱም የእምነት ጉዳይ ስለሆነ ነው በእምነት ነው ግን ህዝቡ የእምነት ነገር እንቢ ብሎ መጨረሻ ላይ እግዚአብሔር ደግሞ በህግ አስገባው እኛ በጸጋ እንጂ የምነሱ የህግ ሰዎች አይደለም ስለዚህ አመ ስራት እግዚአብሔርን በመውደድ አብርሃም ይሄ ሁሉ ሚስጥር ሲገልጥለት ተነስቶ የሚገባውን ስጦታ ሰጠው ለሉል እግዚአብሔር አብርሃም የተባረከ ነውና በእምነት አመጣና ሰጠ አስራት የጀመረው እዛ ላይ አስራት የኦልድ ቴስታመንት ትምህርት አይደለም ኦልድ ቴስታመንት ውስጥ አለ ወይም ኪዳን ትምህርትም አይደለም። የጀመረው ግን ህግም ሳይኖር አንድ ብቻ ነው አብርሃም እያለ ያደረገው ዘጋጀበትም ግል በላ አንድ ነገር ወደ ያዕቆብ ስትመጡ ያዕቆብም አስራት ለመስጠት ፈቃደኛ ሆኗል ያዕቆብ ግን ሁልጊዜ የምን ሰው ነው ብልጥ ነው እግዚአብሔርንም በብልጠቱ ሙሉ ለማድ የሚፈልግ ሰው ያዕቆብን እግዚአብሔር ብዙ ሊባርከው እንኳን እንዲባርከው ምን አለ የምበላው ብትሰጠኝ የምለብሰው ብትሰጠኝ ይህን ብታረግልኝ ያን ብታረግልኝ ይሄን ብትሰጠኝ ያን በተሰጠኝ አባቴ ቤት በሰላም ብትመልሰኝ ምን አረግልሃለሁ እግዚአብሔር አንድ አስረኛውን ሰጣሃለ እግዚአብሔር ዲል ከሱ ጋር አልገባም ያዕቆብ ነው አንዳንድ ጊዜ አንዳንዶቻችን ን አስራት እንኳን የምንሰጠው ሮንግ ሞቲቭ ነው አስራት ግን የሚሰጠው ለአብርሃም አብርሃም መስቀሉን እኮ በሩቅ ነው ያየው እኛ ደግሞ መስቀሉን ወደ ኋላችን ነው እኛ እኮ በመስቀል ውስጥ ያለ ነን ጌታ ኢየሱስ ክርስቶስ እናንተ የምታውትን እነሱ ሊያው ይመኙ ነበር አላላቸውም እንደደቀ መዛሙርትን እናንተ የምታውትን እና አብርሃም እነ ዳዊት ይመኙ ነበር አላቸው እናንተ እንደምት ነው ቁጥር የምትዳስሱት የሰው ኮላ አብርሃም አንዴ ከታየ በኋላ አይ ነው ኖ አካባቢ የለም ግን እናንተ ምታወሩቱን ቆመ ምታነጋግሩቱን ሰው እነ ዳዊት ማየት ይፈልጉ ነበረ እናንተ ድለኞች ብዙሃን ናችሁ አላችሁ እኛ በምናችን አይደለም ጌታ ኢየሱስ ክርስቶስ ሲመለከታንချင်း እኔን ይያንዳል ይሳያል ጽድቃችሁ ይላል ከፈርሳውን ካልበልጠው ደግሞ ሰባት አትገቡም ይልና በሌላ ቦታ ላይ ደግሞ ይላል ከእናንተ ማን ነው ታናሹ ከመጥምቁ ዮሐንስ ምን ይላል ይላል ይበልጠዋል? መጥምቁ ዮሐንስ እኮ ምንም እንከን የሚወጣለት ሰው አይደለም ግን ምን አለው በክርስቶስ በኩል እናንተ ትበልጣላችሁ ይሄ የተደረገለት ሰው ታዲያ አብርሃም ያንን በሩቅ አይቶ እንደዛ ካደረገ እኔና እናንተ አስራት የኦልድ ቴስታመት ነው ላለ እንልንበታለን የማን እግዚአብሔር መጀመሪያ እኛን ለመባረክ መንገድ ያደረገው ስለዚህ በፍቅር በፈቃደኝነት በአስራት ማኑፕሌት ማድረግ ትክክ ላለት ስለከዛ ትቀሰፋለት ማለት ደርቃለ የሚባል ነገር የለም መልክ እስኪደር እሱንም ቀጥል ነገር ግን የማይታጠብ ፕሪንስፕል አለ የተዘራው ግን ይታጨፋል ስለዚህ በእምነት በፊቱ እናመጣለን አብርሃም ካየው ረአይ የበለጠ ከመስቀሉ ወዲህ ያለን ሰዎች አላየንም አላየንም እኔና እናንተ ጌታ ፊት መተን አባ ብለን ስንዘገ በአንድም ባ እግዚአብሔር መንፈስ ሲቀበለን ኃጢአታችን ይቅር ሲል እነሱ እኮ ስንት ኮርማ አድረው አርደው ነው ብዙ አይተናል እኔና እናንተ ብዙ ለእግዚአብሔር ልናደረግ ይገባል አስራት መጀመሪያ ነው ፋውንዴሽን ነው እንጃ ስራት እንኳን ልክ አይደለም አዲስ ኪዳን ደግሞ እንቀጥልበታለን ስለዚህ እግዚአብሔር በደስታ የሚሰጠው ይወዳ ግን ማኒፕሌሽን የለብም ማጭበርበር ማስገደድ እንዲትሆናለ እንዲያትሆናለ የሚልም ነገርም የለው የዘራ ነውን ክብር እናጭዳለን ሁላችንም ተነስተን እስቲ ጌታን ነው አንደኛ እንደ መልከ ጸዲቅ በዚህ ዘመን ለእኛ ስለተገለጠው ስለሰጠን ጸጋ ነው ጌታ ሁለተኛ ታማኝ ያልሆንበት ብዙ ነገር አለ እስቲ አንድ ሁለት ደቂቃ ንስሐ እግዚአብሔር ፊት ጌታ ሆይ ብዙ ተደርጎል እንዳልተደረገ